ሰላም ጤና ይስጥልን የተወደዳችሁ የማህበር ሚዲያ አድማጮች ማህበር ሚዲያ ታሳስ 17 2015 ዓ ም ወደ እናንተ የሚያደርሰውን ዜና እኖ ጀምረናል የባህር ዳር ሀገረ ስብከት አዲሱን የጥምቀት ማክበሪያ ቦታ ተረከበ ብዙ አቡነ አብርሃም የጠቅላይ ቤተ ክነት ዋና ስራ አስኪያጅ የባህር ዳር ሀገረ ስከቲቃ ና ብፁ አቡነ ማቴዎስ አባታዊ ቡራኬ የጽዳት ስራው በይፋስ አስጀምረዋል በዛሬው ዕለት በከዲፖ ወደ ቅዱስ ሚካኤል በሚወስዱ አስፓልት ላይ ከቅዱስ ሚካኤል ና ከአቫንቴ ሆቴል መካከል ላይ የጥምቀት በዓል ማክበሪያ ቦታ ተረክበናል እንኳን ደስ በማለት አባታዊ መልእክት በብፁ አባታችን በአቡነ አብርሃምና ና በብፁ አባታችን በአቡነ ማቴዎስ የውሃውን በዓል በውሃ ቦታ እንዲሆን ቀና ትብብር ያደረጉ የመንግስት አካላትና ልዩ ልዩ ባለሙያዎችን ምስጋና እናቀርባለን ብለዋል የዘንድሮ የ2015 ዓ ም የጥምቀት በዓል በዚሁ ቦታ ላይ እንደሚከበር ብፁ አባታችን አቡነ አብርሃም መልእክታቸውን አስተላልፈዋል ምንጭ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ሚዲያ ክፍል ብፁ ወቅዱስ አቡነ ማትያስ ወደ ቁልቢ ቅዱስ ገብርኤል ገዳም አቀኑ ብፁ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቀናጳጳሳት ጳጳሳት ዘኢትዮጵያ ሊቀጳጳስ ዘአክሱም ወጨጌ ዘመን ተክለ ሃይማኖት ከብፁዋን አበው ሊቀናጳጳሳት ጳጳሳት ጋር በመሆን ከአሳስ19 ቀን በሚከበረው በቅዱስ ገብርኤል ዓመታዊ በዓል ላይ አባታዊ ቡራኬ ለመስጠት ወደ ደብረ ኃይል በኩል ቅዱስ ገብርኤል ገዳ ማቅንተዋል። የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ልዩ ሳሎን በመገኘት ለቅዱስነታቸው አቀባበል ያደረጉላቸው ሲሆን አብረዋቸውም ወደ ድሬዳዋ ተጉዘዋል ዘገባው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የፓትርያሪክ ልዩ ጽህፈት ቤት ነው በምስራቅ ሸዋ ሀገረ ስብከት አንድ የቤተ ክርስቲያን ጥበቃ ሰራተኛ ባልታወቁ ታጣቂ ኃይሎች ተገደሉ በምስራቅ ሸዋ ሀገረ ስብከት በሊበን ዝቋላ ወረዳ ቤተ ክህነት ስር የሚገኘው ጉታ ቅዱስ ጊዮርጊስ ወዮሐንስ ቤተ ክርስቲያን የጥብቃ ሠራተኛ ተገደሉ አቶ ገብረ መድህን ቸኮል የተባሉት ቤተ ክርስቲያኑን የሚጠብቁ ግለሰብ ትናንትና ታሳስ 15 ቀን 2015 ዓ ምት ሌሊት ላይ ታጣቂዎች ሰብረው በመግባት በአሰቃቂ ሁኔታ እንደገደሏቸው ተገልጿል ዛሬ ጠዋትም አስከሬኑ ከተገደሉበት ቦታ ተነስቶ የወረዳ ቤተ ክነቱ ሥራ አስኪያጅ ካህናትና ምዕመናን በተገኙበት ጸሎተ ፍትሐት እንደተደረገላቸውም ነው የተነገረው ይህን አሰቃቂ ግድያ በቤተ ክርስቲያን ግቢ መፈጸሙ ያሳዘናቸው ካህናትና ምዕመናን በዚህ ቦታም አስፈላጊው ጥበቃ ሊደረግ ይገባል ሲሉ መናገራቸውን ሐመረ ተዋህዶ ሚዲያ ዘግቧል ወደ ቅዱስ ሩፋይል አለው በሚል መሪ ቃል የተዘጋጀው የጎዳና ላይ ሩጫ በሰላም ተጠናቀቀ በቅዱስ ሩፋይል ቤተ ክርስቲያን ህንፃ አሰሪ ኮሚቴ አስተባባሪነት ጥምቀትን በጎንደር ወደ ቅዱስ ሩፋይል ሮጣለው በሚል መሪ ቃል ታሳስ 16 ቀን 2015 ዓ ም የተዘጋጀው የቅዱስ ሩፋይል ቤተ ክርስቲያን ህንፃ ግንባታ ማስፈጸሚያ የሚሆን የገቢ ማሰባሰቢያ የጎዳና ላይ ሩጫ በሰላም ተጠናቀቀ መነሻው ቦታውን ማራኪ ቀበሌ 18 በማድረግ መድረሻውን ርዕሰ አድባራት አደባባይ ኢየሱስ ጃን ዋርካ ያደረገው ይህ ታላቅ መንፈሳዊ ሩጫ በአጠቃላይ አምስት ኪሎ ሜትርን የሸፈነ እንደነበር ተገልጿል በገቢ ማሰባሰቢያ ሩጫው ላይ የማዕከላዊ ጎንደር ዞን ሀገር እስከ ቲቃጳስ ጳስ አቡነ ዮሐንስን ጨምሮ የከተማው ታላላቅ አባቶችን የከተማው ነዋሪዎችና ከባህር ዳርና ሌሎች ከተሞች የመጡ እንግዶች ተሳትፈውበታል ሲሳይ በገና ለወራት በዜማ መሳሪያ ያሰለጠናቸውን ተማሪዎች አስመረቀ በ2006 ዓ ም ሙሉ በሙሉ ፈቃድ አግኝቶ ማስተማር የጀመረው ሲሳይና ፍጹም የዜማ መሳሪያዎች ማምረቻና ማሰልጠኛ ተቋም በስምንተኛ ዙር ለወራት በቤተ ክርስቲያን የዜማ መሣሪያዎች ያሰለጠናቸውን ተማሪዎች በቅድስ ስላሴ መንፈሳዊ ዩኒቨርሲቲ አዳራሽ አስመርቋል በመረርቃት መርሃ ግብሩ ላይ የተገኙት ብፁ አቡነ ፊልጶስ የደቡብ ኦሞ ጅንካ ሀገረ ስብከት ሊቃ ጳስ ና የቅድስ ስላሴ መንፈሳዊ ዩኒቨርሲቲ ፕሬዚዳንት ለተመራቂ ተማሪዎች ለተመራቂ ቤተሰቦች እንዲሁም ተመራቂዎችን ላስመረቀው ትምህርት ቤት የእንኳን ደስ መልእክታቸውን አስተላልፈዋል ብፁዕነታቸው አክለውም ዝማሬዎቻችን ተመስጦን ከማምጣት ባለፈ ድው የመፈወስ አቅም እንዳላቸው በማንሳት ነገር ግን የእኛ ዝማሬ እንደ ቅዱስ ያሬድ እንደ አባ ጊዮርጊስ እንደ አባ ጽይድንግል ነው ወይ ብለን ራሳችንን መጠየቅ አለብን ሲሉ ገልጸዋል የተቋሙ ዋና ስራ አስኪያጅ ሊቀ ስልጣናት መምህር ሲሳይ ደምሴ በበኩላቸው ማሰልጠኛ ተቋሙ በዘንድሮ አመት በመደበኛ ከ ሰባ በላይ ተማሪዎችና በኦንላይን ሀያ ተማሪዎችን በድምሩ 190 የሚሆኑ ተማሪዎችን ማስመረቁን ገልጸዋል በመርሃ ግብሩ ላይ የምሁር ኢየሱስ ገዳም አበምኔት አባዘ ኢየሱስ የቅድስ ስላሴ መንፈሳዊ ዩኒቨርሲቲ ምክትል አካዳሚክ ዲን ቀሲስ ዶክተር መዝገቡ ካሳ ሊቃውንተ ቤተ ክርስቲያን የተመራቂ ቤተሰቦችና ጥር የተደረገላቸው እንግዶች ተገኝተዋል የቤተ ክርስቲያናችንን ልዕልና ማስጠበቅ የሚቻለው የእግዚአብሔርን ፈቃድ አስቀድመን ኦርቶዶክሳዊ ትብብር መፍጠር ስንችል ነው ሲሉ ብፁ አቡነ ሄኖክ ተናገሩ የአዲስ አበባ ሀገረ ስብከት ሊቀባጳስና የተዋህዶ ሚዲያ የበላይ ጠባቂ ብፁ አቡነ ሄኖክ በአቃቂ ቃልቲ ክፍለ ከተማ ቤተ ክነት በምትገኘው ጃቲ መካነ ህይወት ቅድስ ኪዳነ ምረትና ቅዱስ ገብርኤል ካቴድራል ተገኝተው ያስተላለፉት አባታዊ መልእክት ነው ታሳስ 16 ቀን 2015 ዓ ምት የእናታችን የቅድስ ኪዳነ ምረትን ወርሃዊ በዓል አስመልክተው ለማስተማርና ቦታውን ለመጎብኘት ከሌሊት ጀምሮ በካቴድራሉ የተገኙት ብፁነታቸው እጅግ በርካታ ህዝበ ክርስቲያን በተገኘበት በልዩ ልዩ መንፈሳዊ ክንዋኔዎች ደማቅ አቀባበል ተደርጎላቸዋል ብፁነታቸው ባደረጉት ንግግርም የቅድስ ቤተ ክርስቲያናችንን ክብርና ልዕልና ጠብቆ ለማስጠበቅም ሆነ አሁን ያለውን ጠላት ወጀብ ተቋቁሞ ለትውልድ ማሻገር የሚቻለው በስጋ ስሜት ሳይሆን የእግዚአብሔርን ፈቃድ አስቀድሞ በወንድማዊ ትብብር ነው ብለዋል የአይምሮ ሰላም ሲኖር እውነተኛውን ልማት ማረጋገጥ ይቻላል ያሉት ብፁነታቸው በካቴድራሉ የነበረውን የረዥም ዓመታት እሰጥ አገባ ተወግዶ በፍቅር በመደምደሙ የተነሳ ዛሬ ተስፋ ሰጭ ልማት ለመመልከት በግተናልና ከካቴድራሉ አስተዳዳሪ ጀምሮ የድርሻችሁን የተወጣችሁ ሁሉ ምስጋና ይግባችሁ ሲሉ ተደምጠዋል ወደፊትም በካቴድራሉ የተጀመረውን ሁለንተናዊ ልማት ከማሳካት ጀምሮ የኦርቶዶክሳዊ ተዋህዶ ቤተ ክርስቲያንን ልዕልና ማስጠበቅ የሚቻለው የእግዚአብሔርን ፈቃድ በማስቀደም ኦርቶዶክሳዊ ቅንጅት በማምጣት ሲቻል ነው በዚሁ ቀጥሉ ሲሉ አባታዊ መመሪያ አስተላልፈዋል ከስርዓተ ቅዳሴው መጠናቀቅ በኋላ በነበረው የአውደ ምረት መርሃ ግብር ላይ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢያ ይላፍ በላይ ጸጋዬ ዕለቱን የተመለከተ ሰፊ ትምህርተ ወንጌል ሰጥተዋል በትምህርታቸውም እኛ ክርስቲያኖች ወደ ዓለም የመጣ ነው የአማናዊውን ብርሃን የክርስቶስን ልጆች በመሆን የጨለማ ግብር ልንጠላና በብርሃን ልንመላለስ ይገባል ብለዋል ክቡር ስራ አስኪያጁ አክለውም ከያዝነው ወር መጨረሻ ጀምረን ብርሃን ልደቱንና ብርሃን ጥምቀቱን በአደባባይ የምናከብርበት ጊዜ በመሆኑ በደስታ ወተን በደስታ እንድንመለስ በጋራ የምናቀርበውም ህብረ ዝማሬ በእግዚአብሔር ዘንድ ተቀባይነት እንዲኖረው ከልማዳዊነት ወተን ክርስቶስን በህይወናችን ልናሳይ ይገባል ሲሉ አሳስበዋል የካቴድራሉ ዋና አስተዳዳሪ መላከ ምረት አበበ የሽንጉስ ንጉስ በካቴድራሉ እየተሰሩ ስለሚገኙና በቀጣይ ስለሚሰሩ ዘርፈ ብዙ የልማት ስራዎች ገለጻ አድርገው ቅጥረ ግቢውን ማይከል ያደረገ የመስክ ጉብኝትም ተደርጓል በቅኝቱም በፍኖተ ካርታነት ተበዘጋጀው ሳይት ፕላን መሰረት የካቴድራሉ ዲዛይን ና የዋናው አስፓልት አቀማመጥን በጠበቀ መልኩ በልዩ ሁኔታ የሚሰራው ባለ 36 ሜትር ስፋት የውጭ በር የደወል ቤት የቅጥር ግቢ ማስተካከል የቴራዞ ማንጠፍ በእጽዋት ማስዋብ እንዲሁም የመጠለያና የመኪና ማቆሚያ መሰል ስራዎችን ተመልክተዋል በ1956 ዓ ም በመ የተመሰረተችው የጃቲ መካን ህይወት ቅዱስ ኪዳን ቅዱስ ገብርኤል ካቴድራል በአዲስ አበባ ሀገረ ስብከት በአቃቂ ቃልዲቲ ክፍለ ከተማ ቤተ ስር የሚገኝ የግማሽ ክፍለ ዘመን እድሜ ባለጸጋ ካቴድራል ነው የመገናኛ ብዙሃን ባለስልጣን ከሰሞኑ የቀረቡትን ቅሬታዎች ተቀብሎ ከህግና ሙያ ስነ ምግባር አንጻር እየመረመረ እንደሆነና እንዳጠናቀቀም ለፍትህ አካላት እንደሚያቀርብ ዛሬ ባወጣው መግለጫ አስታወቀ የህዝቦች ሰላምና አንድነት ላይ አደጋ ሊጥሉ የሚችሉ መልእክቶችን በሚያስተላልፉ የሃይማኖት መገናኛ ብዙሀን ላይ በህጉ መሰረት እርምጃ እንደሚወስድም አሳስበዋል ለዕለቱ የያዝናቸውን ዜናዎች አጠቃለናል። መልካም ዕለትና ሰላም እግዚአብሔርን ተመኘን